ይን ዜናውን እየመራው አብራችሁ ቆይታ የማደርግ ይሆናል አብራችሁን ቆዩ በቅድሚያም ፕሬዚዳንት ፕሬዝዳንት ወርቅ ዘውዴ ያስተላለፉትን መልእክት ወደ እናንተና ድርስ ውድ ኢትዮጵያውያን ውድ ትውልድ ኢትዮጵያውያን በያላችሁበት ፈጣሪያችን በቸርነቱ ያቀዳጀንን አዲስ አመት ተቀብለናል። እኔም ዛሬ ለአምስተኛ ጊዜ ከፊታችሁ ያለው እንኳን ለ2016 አመተ ምህረት በደህና ደረሳችሁ ህዝባችን ካለፈው ሳያገግም አሁንም ከሰላም ጦት አላመለጠም ዛሬም በርካታ ዜጎቻችን በእርስ በርስ ውጊያ ውድ ህይወታቸውን አተዋል። እያጡ ነው ቆስለዋል ተፈናቅለው በመጠለያ ጣቢያ ይገኛሉ ብዙ ጊዜ እንደምለው ከእርስ በርስ ግጭትም ሆነ ውጊያ ወገንን እየገደሉ አሸናፊ የለውም ችግሩን ከስር መሰረቱ አይቶ ዘላቂ መፍትሄ ከማስገኘት ሌላ የተለየ መንገድ የለንም ውጊያ ጦርነት ሁሌም ቢሆን የምርጫ ጉዳይ ነው የኮነ ደግሞ ሰላም ምርጫ ሊሆን የማይችልበት ምክንያት የለም መናገርን ማሳመንን መወያየትን መደራደርን ማስቀደም ለሰላም ዋስትና ነው እንድናስብበት የሚጋብዘን ነውና አደራ ለማለት ፈልጋለሁ አገራችን ብዙ ትውልዶችን አስተናግዳለች አሻራቸውን አሳርፈው የሀገራችንን ነጻነት ጠብቀውልናል ከተጽዕኖና ጥገኝነት እንጠብቃት ታታኪ ትውልድ ከቀደሙት ብዙ ሊማር ይችላል ይገባልም ታላላቆች ልምዳቸውን እውቀታቸውን እንዲያስተላልፉ ይጠበቃል ሁሉም የራሱን ድርሻ መወጣት አለበት ችግሮቻችንን በጊዜያዊ ጥገና ሳይሆን ከመሰረቱ ለመፍታት የምንንቀሳቀስበት ዘመን እናድርገው በሰላም ግንባታ በውይይትና ምክክር በጋራ ጉዳይ አገራዊ መግባባት ላይ በመድረስ ጥላቻ መናናቅ መገፋፋት ጥቃትን በጽኑ በመታገል መብቶችን በማክበር በማስከበር ሁላችንም ድርሻለን ያመቱ ዋና ትኩረታችን ይሁን ከመፈከር ባሻገር የሀሳብ ልዕልናን አካታችነትን አሳታፊነትን በተግባር ማሳየት ይጠበቃል መጪው ዘመን የሴቶች መብት የበለጠ የሚከርበት ሴት በመሆኗ ስር በሰደዱ ጎጃ አስተሳሰቦችና ድርጊቶች የማትሸማቀቅበት ዘመን እንዲሆን ተግተንን ስራ ብዙ ይቀረናል አዲስ አመት አዲስ እይታን ያስተሳሰብ እድሳትን የተሻለ እንድንሰራ ቃል አገራችን ይጋብዛልና እንጠቀምበት አገራችንን ከችግሮቿ በጋራ እናውጣት ፈጣሪ ኢትዮጵያን ደጋግሞ ይባርክ መልካም አዲስ አመት